ሀይ የኢትዮጵያን ጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ እንግዲህ በእናንተው ጥያቄ ይህንን ጥሩ ዜና እናንተ ይዤላችሁ መጥቻለሁ። እንግዲህ ጥናቱ ከሚገባው በላይ አሁን እንደ አሸን ፈሷል። በየቦታ ሁሉ ጥናት እየተደረገ ነው ያለው እና ዛሬ ዳያቤቲክ ታይፕ 2 ነው ማወራው። ዳያቤቲክ ታይፕ 2 ወይም ደግሞ ሁለተኛው አይነት የዳያቤቲክ በሽታ አቅጣጫውን መቀልበስ ወይም ሪቨርስ ማድረግ የሚቻልበት ሁኔታ ተመቻችቷል፣ ተፈጥሯል ማለት ነው። ዛሬ ስለ እሱ ነው እንግዲህ ምግባችንን በማስተካከል እሱን ማድረግ የምንችልበት ዛሬ አስገራሚ የሆነ ነገር ነው ማለት ነው የምንነጋገረው። እንግዲህ ሪቨርስ አረግ ማለት ኪውር ያደርጋል ወይ ደግሞ ይፈውሰዋል ማለት ሳይሆን እየባሰ የሚሄደውን አቅጣጫ ይለውጠውና መጨረሻ ላይ አልቲሜት ጎላችን ምንድን ነው? ደማችን ሲመረመር እንደ ማንኛውም ጤነኛ ሰው ያንን አይነት ኖርማል የሆነ የብለድ ስኳር እንዲሆን ያደርጋል፣ ረጅም ጊዜ ማለት ነው። እኔም እንግዲህ አንድ ምሳሌ ነኝ። እኔ ራሴ ቦርደር ላይን ላይ ነበርኩኝ። ምስሉ ላይ እንደምታዩት በጣም ኦቨርዌይት ነበርኩኝ ከሚገባው በላይ እና ኦልሞስት የመጨረሻውን ማስታውሰው በጣም እጅግ ያስደነገጠኝ የኤዋንሲ ሌቭሌ 6.4 ነበር እና ኦልሞስት 6.5 ከሆነ በኋላ ወደ ዳያቤቲክ ዳግኖስ በሚገባ አሁን ግን ዛሬ ሁሉ ነገር ሪቨርስ ሆኖ ዛሬ 5.3 ላይ ነው ያለሁት እና ዛሬ በደሜ ውስጥ በምንም አይነት የዳያቤቲክ በሽታ አይታይም እና ሪቨርስ መሆን ተችሏል። እና ዛሬ የሚገርም ነገር ነው የምነጋገረው ማለት ነው። እንግዲህ ማንኛውም ሰው ከዚህ ቀደምም ዳያቤቲክ እነዚህ ምልክቶች ከታዩችሁ ካለባችሁ መንገድ ላይ ናችሁ ብያለሁ እና ይሄ የዳያቤቲክ ታይፕ 2 በሽታ ዝም ብሎ በ24 ሰዓት የሚከሰት ሳይሆን ወደኋላ ታሪክ አለው። ለአንዳንዶቻችን 15 ዓመት፣ ለአንዳንዶቻችን 10 ዓመት፣ ለአንዳንዶቻችን የጀመረበት 5 ዓመት ሊሆን ይችላል እና እንደዛ ርዝማኔ መጠን አንድ ወቅት ላይ ግን ሰውነታችን የሚቻለውን ካረገ በኋላ መጨረሻ ላይ መቆጣጠር የማይችልበት ሁኔታ ይሆናል ማለት ነው። የዛን ጊዜ ለምሳሌ የኤዋንሲ እዚህ ምስሉ ላይ እንደምታዩት ኤዋንሲ ሌቭላችን ወይም ደግሞ በቀይ ደም ሴላችን ላይ ወይም ሂሞግሎቢን ላይ ያለ የስኳር መጠን ይለካል እና በሶስት ወር ያለውን አቬሬጅ ለማሳየት የሚጠቀመው ነው። እሱም በሌላ ጊዜ እንማራለን። ከ6.5 በላይ ከሆነ ያው ዳያቤቲክ ዳግኖዝ ሆነ ማለት ነው። በ7.5 ደግሞ እስከ 6.4 የሚለው ደግሞ ፕሪዳያቤቲክ ነው። ከዛ በታች ከሆነ እንግዲህ ከ5.7 በታች ከሆነ ኖርማል ማለት ነው። ከዛም በተረፈ ደግሞ ሌላ ደግሞ የምንለካበት መንገድ አንዳንድ ጊዜ የስኳር መምጣትና መውረድ እንትኑን በደንብ ስለማያሳየን ማለት አፔን ዳውኑን የፋስቲንግ ግሉኮስ እንጠቀማለን ማለት ነው። 8 ሰዓት እስከ 18 ሰዓት ቆይተን ሁለቱ ባለው ጊዜ ውስጥ ሳንበላን ቆይና ደማችን ሲለካ የደማችን ስኳር መጠን ከ126 በላይ ከሆነ ያም ደግሞ የዳያቤቲክ ዳግኖሲስ ይሆናል ማለት ነው፣ እንዳለብን ተረጋግጠ ማለት ነው። ወይ ደግሞ ፕሪዳያቤቲክ ከሆንን ከመቶ በላይና እስከ 125 በታች ከሆነም እንደዛው ነው። ለእርጉዝቶቹ ደግሞ እንደዚሁ ኦራል ኦጂቲቲ የሚባለው ደግሞ የኦራል ግሉኮስ ቶለራንስ ቴስት አለ። እሱ ደግሞ ከአራተኛ ሳምንታቸው ጀምሮ ይሰጣል። ምን ያክል ሰውነታቸው የሚሰጠውን ግሉኮስ ወይም ስኳር እንዴት አድርጎ እንደሚጠቀም ለማወቅ እንዲያስችል ማለት ነው። እንግዲህ የኤዋንሲ እንደነገርኳችሁ ነው። እያንዳንዱ ኤዋንሲ ለምሳሌ ከሰባት ወደ ስድስት ዝቅ አለማለት በአንድ ዝቅ አለማለት በ30 ሚሊግራም ፐር ዴሲሊትር በከፍተኛ መንገድ ተሻሽሏል ማለት ነው። የሚገርም አይነት ለውጥ ነው የሚሆነው ማለት ነው። በሌላ አባባል በጣም ይሄ ነው የማይባል ለውጥ ነው የሚፈጠረው ማለት ነው። ይህን በማድረጋችን ምክንያት ብዙ አይነት ከዳያቤቲክ ጋር በተገናኘ አሁን መቼም እንደ አሸን በዓለም ደረጃ የተስፋፋ የመጣ ፓንደሚክ የሆነው ይሄ ነው። እንግዲህ በጣም ከባዱ በሽታ ነው እንግዲህ እና ብዙዎችን እያንገላታ ብዙዎችን እያስፈራና ከዚሁ ከስሩ ስር ነቀል የሆነ እርምጃ መውሰድ መቻል አለብን እና ዛሬ ይሄንን ሪቨርስ ማድረግ መቻሉን የሚደግፈውን እንዴት ነው የምናደርገው የሚለውን ካረጋገር በኋላ መቼም እኛ ኢትዮጵያውያንን ስለዚህ በኢትዮጵያውያን መሰረት አድርገን ደግሞ ቁርሳችን ምን አይነት ይሁን፣ እንደገና ደግሞ ምሳችን ምን አይነት ይሁን፣ እራታችን ምን አይነት ይሁን፣ ምን አይነት መብላት ያለብን እና ያን ብቻ በማስተካከል ለስድስት ወር ጊዜ በሚያስገርም መንገድ የበሽታውን አቅጣጫ መለወጥ ተችሏል ወገኖቼ። እና አሁን አብዛኛው አሁን በክሊኒክ እየመጡ ትሪት የሚደረጉም እንደገናም ደግሞ ኮሊክሶች የኔ ኮሊክሶች የሚያክሟቸውም ቤተኞች እንደዚህ አይነት አስገራሚ የሆነ የኒውትሪሽን ቴራፒ የተደረገላቸው የሚያስገርም ለውጥ እየታየን ያለው እና ይሄ አትሊስት በጣም ይጠቅማችሁ ተስፋ አደርጋለሁኝ። ስሜ
እኔ ዶክተር ዳኒ ሆንስ ባላኒ መዳይ ተከምና ባለሙያ ነኝ እንዲሁም ደግሞ ኢንተርናሽናል ኤክስፐርት ነኝ። ዛሬ እንግዲህ ኤክሳይቲንግ ቶፒክ እንነጋገራለን። እንዲህ መሰለውን ቪዲዮ በተላ በሳምንት ሁለት ቀን ይዤ እመጣለሁ ማለት ነው። ከተቀማችሁ ለህይወታችሁ ላይ መቼም እንደዛ ኢንፎርሜሽን ኢንቨስት ማድረግ ህይወት ማትረፊያ ስለሆነ እኔም ደግሞ ለእናንተ ህይወት ትልቅ ጥጤናችሁ ትልቅ ግድ ስለሚለኝ ይሄንን በትጋት እያረኩ ያለሁትኝ። ለመጀመሪያ ጊዜ የሚመጣችሁ ደግሞ እንደዚሁ ሰብስክራይብ ማድረግ በማድረግ ቤተሰብ ሁኑ። እናንተም ደግሞ ደጋግማችሁ የመጣችሁ ደግሞ እንኳን ደህና መጣችሁ። ላይክ ማድረግ አትርሱ። ቪዲዮውን ከወዳችሁ በኋላ ተመልሼ እመጣለሁ። እዚህ ምስሉ ላይ እንደምታዩት እነዚህ ምልክቶች ካሉት የስኳር በሽታ ወይም ታይፕ 2 ሁለተኛ መከሰቱ አይቀርም የሚል ቪዲዮ ሰርቻለሁ እና ሁለተኛ መፍትሄም ተገኝቷል ማለት ነው። ዛሬ ሁለተኛ መፍትሄውንም ዛሬ የምንነጋገረው ማለት ነው። ስለዚህ ይሄን ነገር በጥንቃቄ አርጋችሁ አዳምጡትና ሄዳችሁ ቪዲዮውን እዩት። በዛሬውም ቀን ደግሞ በጣም ወሳኝ የሆነ ኢንፎርሜሽን እንደምታገኙ ተስፋ አደርጋለሁ። በፊት እንግዲህ ስለዚህ ዲያቤቲክ ሲነሳ ወይ ደግሞ ታይፕ 2 ዲያቤቲክ ሲነሳ ምንጩ አናውቀውም ነው የሚባለው። ዛሬ ምንጩ ታውቋል። ምንጩ ያው የከፍተኛ የሆነ ስኳር እና ካርቦሃይድሬት መመገብ ነው ወደ ዙሉ ኪሳራ ውስጥ ያገባን። እንደገናም ደግሞ እንግዲህ ታይፕ 2 ደግሞ ፕሮግረሲቭ ነው፣ መሻሻል አይደለም። አንዴ ከጀመረ የእድሜ ልክ በሽታ ነው የሚባለው። አሁን ያ ራሱ እንግዲህ መሰረት አሁን በተገኘው ሳይንስ መሰረት አሁን ጥናቱ አፍተር ጥናት የሚያሳየው ያ ነገር ትክክል እንዳልሆነ ክሌሙ። ይልቁንም እንደውም እንደ ስፔሻሊ በቅርብ የተገኙትማ በቅርብ ዳግኖስ ያደረጉትማ በጣም በአነስተኛ ጊዜ ያን ነገር መቀልበስ የሚቻልበት ሁኔታ አድርጓል። በቃ የምግብን ቴራፒ ማድረግ ማለት ነው። ሌላው እንግዲህ አብዛኛው ጊዜ ደግሞ እንግዲህ ይሄ ታይፕ 2 ዲያቤቲክ አንድ ይሄ ኢንሱሊን የሚያመርተው ቤታ ሴል ጣፊያችን ከደከመ በኋላ ጀስት ተመልሶ ሪከቨር አረግም ይባል ነበር። አሁን ግን በሚያስገርም መንገድ በእኔም ራሴ ህይወት ያየሁት ነው እና ዛሬ በቂ ሁኔታ ኢንሱሊንም ሲለካ እንዲሁም ደግሞ ብለድም ሲለካ ኮምፕሊትሊ ኖርማል ሆና ማለት ነው። ያ ምንድነው የሚያሳየ ማለት ነው። እኔ እንደምሳሌ አረግኩ እንጂ ይሄ ጥናት አፍተር ጥናት የሚያሳይ ነገር ነው ያለው። በእርግጥ አሁን ይሄንን ሪቨርስ ለማድረግ አሁን ራሱ በስታንዳርድ ደረጃ ሶስት መንገዶች ናቸው የተደረጉ ያሉት። እነሱን አንድ ላንሳቸውና እኔ ግን ምርጫ የሆኑ አሁን በከፍተኛ ሁኔታ ለሰዎች ህይወት ትልቅ አስተዋጽኦ እያደረገ ያለው ይሄን የሁለተኛውን አይነት ዳያቤቲክ ታይፕ 2 መቀልበስ የተቻለበትን ዋና ዋና ተብሎ የተቆጠረውን እሱን እንድስከስ እናደርግ። መጀመሪያ ደረጃ ይሄ በሪያትሪክ ሰርጀሪ ነው። ሁለት አይነት ነው። አንዱ ባይፓስ ይባላል፣ አንዱ ደግሞ ስሊቭ ጋስትሮክሮሚ ይባላል። እንግዲህ ሁለቱም አይነት የሚያደርጉ ሰዎች በሚያስገርም መንገድ ዌት መቀነስ ብቻ ሳይሆን በአጭር ጊዜ የኤ1ሲ ሌቭላቸው ሲግኒፊካንት እንደቀነሰና እንደውም በደማቸው ላይ ያ የዲያቤቲክ ዳግኖስ መለኪያው ራሱ እስከሚለየው ድረስ ያ በሽታ ሪቨርስ እንደሆነ የታየበት ነገር አለ። እንደገናም ከዚህ አቅጣጫ ብዙ ጥናቶች ተደርገዋል ከበቂ በላይ። ይሄም ደግሞ በትክክል ውጤት ያመጣ ነገር ነው። በሁለተኛ ደረጃ ደግሞ በ24 ሰዓት የምንመገበውን የካሎሪ መጠን ምግቡ መጠን ሳይሆን የካሎሪው መጠን በመቆጣጠር በዚሁ መንገድ ደግሞ ለምሳሌ በተለያየ ጥናቶች ተደርገዋል፣ ሰፊ ጥናቶች። እነዛም ደግሞ ከ300 ካሎሪ እስከ 1800 ካሎሪ ሬንጁን በተለያየ ሬንጅ ጥናት ተደርጎ ይሄም ደግሞ ዌይት መቀነስ ብቻ ሳይሆን ዲያቤቲክሱን ታይፕ 2 ዲያቤቲክስ ሁለተኛው አይነት ዲያቤቲክ የስኳር በሽታ መቀልበስ የሚቻልበትን እድል ፈጥሯል ማለት ነው። በሶስተኛ ደረጃና ዋና ዛሬ የምንነጋገርበትና ለእኔም መፍትሄና ለአብዛኛው ለብዙ ሺህ የሚቆጠሩ ሰዎች መፍትሄ የሆነውን ነገር ዛሬ የምንነጋገር ማለት ነው። ያ ደግሞ ሎ ካርቦሃይድሬት ዳይት ነው፣ ወይ ደግሞ አነስተኛ የሆነ ካርቦሃይድሬትን በመጠቀም የሚደረግ ለውጥ ነው። እንግዲህ አሁን የበሪያትሪክ ሰርጀሪን ስንመለከተው እንደነገርኳችሁ ነው፣ በጣም ኩክሊ ለውጥ ያመጣል። እንደገናም ደግሞ 80% በዚህ ፕሮቶኮል የገቡ ሰዎች ኮምፕሊትሊ ሪሚሽን ውስጥ ይገባሉ ማለት ይሄ ዲያቤቲክ በደማቸው ውስጥ እንኳን እስከማይገኝ ድረስ ማለት ነው። በተረፈ እስከ 10 ዓመት ድረስ ራሱ ሲከታተሏቸው ቢያንስ ተመልሰው አመጋገባቸውን አበላሽተው እንደገና ወደዚህ በሽታ ከገቡት በስተቀረ እስከ 16 እስከ 83% ያክል በሽታው ከደማቸው እንደጠፋ እንደቀረ ያሳያል። በተረፈ እንደነገርኳችሁ የዚህ አይነት ነገር አንደኛ ምስሉ ላይ እንደምታዩት ጨጓራችንን ቀዶ ጥገና ማድረግ ያስፈልጋል። የተወሰነውን ፓርት ደግሞ ስሊቭ ጋስትሮስኮሚ ከሆነ ደግሞ ቆርጦ ማውጣት ሁሉ ይጠበቅብናል። እና አንደኛ በጣም ሰርጀሩ ራሱ ሪስክ ነው፣ በጣም ከፍተኛ ሪስክ ነው። ሁለተኛ ነገር ደግሞ ምንም እንኳ ለረጅም ጊዜ ምን ያክል ለምሳሌ ከ10 ዓመት በኋላ
ወይም ደግሞ ከአምስት አመት በኋላ ምንድነው የሚጠቅመው ብለን ስንል ያንን ነገር ማወቅ በጣም እስካሁን ድረስ ጥናት ላይ የተደረገው ማለት ነው። ሌላው ደግሞ እንግዲህ ሰዎች በ30% ያክል ከሁለት እስከ አምስት አመት ባለው ጊዜ ውስጥ እንደገና የወይታቸውን የመጨመር ነገር አለ። ያ ራሱ ከባድ ችግር ማለት ነው። ሌላው ደግሞ እንግዲህ አንዴ ጨጓራችሁ ከተቆረጠ በቂ ኒውትሪንት እዛው ኮንሲቭ ስለማድረጉ ማክሮ ኒውትሪንት ዲፊሽንሲ ያጋጥማቸዋል እና ይሄም ደግሞ አንድ ሜጀር ችግር ነው። ሌላው ደግሞ እንግዲህ ሁላችን እንደምናውቀው ኮስቱ በጣም ከፍተኛ ነው። እዚህ ሀገር እንኳን ራሱ እንደው ረካሽ የሚባለው $18,000 እና ከዛም በላይ ነው። አሁን ራሱ በጣም ውድ እየሆነ መጥቷል። በተረፈ የሎ ካሎሪ ዳይት ብለን ደግሞ በሱ እንኳን ከጀማ በእርግጥ ከፍባድ የወይት መቀነስና እንዲሁም ደግሞ የኤዋንሲ ሌቭል በከፍተኛ መንገድ ቶሎ ኢምፕሩቭ የሚያደርግበት ሁኔታ ተመቻችቷል፣ ተፈጥሯል። ግን የሚገርመው ነገር ያንን ሎ ካሎሪ በመጠቀም የካሎሪ መጠን በመቀነስ የሚሆነውን ነገር ሰዎች ከሶስት እስከ ስድስት ወር በላይ ሜንቴን ማድረግ አልቻሉም። ዘላቂ የሆነ መፍትሄ ሆኖ አልተገኘም እና እንደውም ከነጭራሹ ከቀደመው በላይ ብዙ ዌት ጌን አድርገው በሽታቸው እንደገና እንዲያገረሽ ሆኖባቸዋል እና እንደው በጣም ክነው የቀሩ ብቻ ናቸው ውጤቱ ላይ ጸንቶ የቆዩት ማለት ነው። ግን አሁን ምንም አይነት ሳንለፋፋ የምግባችንን አይነት በማስተካከል ብቻ ግን ዘላቂ መፍትሄ ያመጣው ሎ ካርቦሃይድሬት ዳይት ነው። ወይም ደግሞ የካርቦሃይድሬት ሶስት አይነት ማክሮኒትሬንት አሉ። ያው እንደምናውቀው እንደማስተምራችሁም ፕሮቲን አለ፣ ካርቦሃይድሬት አለ፣ ፋት አለ። ከነዚህ መካከል ካርቦሃይድሬት በአነስተኛ መጠን ውሰደውም ትልቁ ነው ኢሴንሻል ስላልሆነ፣ ለምሳሌ ኢሴንሻል ፋቲ አሲድ፣ ያለ ፋቲ አሲድ ሰውነታችን አይንቀሳቀስም። አእምሯችን፣ ሴሎቻችን በሙሉ ለተለያዩ ሆርሞን መስሪያ ሁሉ ፋት ያስፈልጋል። ፕሮቲንም ከሆነ ደግሞ ወደ በተለያየ አይነት ፕሮቲኖች አለ ሰውነታችን ወሳኝ ወሳኝ ናቸው። ኢሴንሻል አሚኖ አሲድ ይባላል። ግን ኢሴንሻል ካርቦሃይድሬት የሚባል ስለሌለ ያን ነው እንግዲህ በመቆጣጠር ነው እንግዲህ ዋናው ትልቁ ጣጣ የፈጠረብን እሱ ነው። ስለዚህ ካርቦሃይድሬት መቆጣጠር ምን ያክል ነው የምንቀንሰው ብለን ስንል ቢያንስ ከ30 እስከ 50 ካርብ ማለት ነው ግራም ካርብ በ24 በመጠቀም ነው ማለት ነው። እንግዲህ ሰውነታችን የምናስተካክለው በአንዴ ድራስቲካ ላይ አንቀንስም፣ ቀስ ቀስ እያልን በሁለት ወር እና በሶስት ወር ባለበት ጊዜ ውስጥ ቀስ እያል ከዳውን እያደረግን እንደዛ እያደረግን ራሳችንን በሚያስገርም መንገድ ተጠናውጣል። እንግዲህ በዚህ አቅጣጫ የሚያስገርማችሁ ብዙ አይነት ሰው ተደርጓል። ለምሳሌ ወደ 22 የሚሆኑ ራንደማይዝ ኮንትሮል ትራያልስ ማለት ነው በጣም ይሄ ስታንዳርዳይዝ የሆነ ጥናት ተደርጎባቸዋል። እንደገናም ከአስር በላይ የሚሆኑ ደግሞ ነን ራንደማይዝም ኮንትሮል ትራያል ተደርጎባቸዋል። እንደገና ደግሞ የተለያየ ጥናቶች ደግሞ አነስተኛ ሆኖ ደግሞ ወደ 10 የሚሆኑ ሜታ አናሊሲስ ሁሉ ጥናቶች ደግሞ ዲስከስ ተደርጎባቸዋል። አንዳንዶቹ ከ10 የሚመጡ ፕላኖች ደግሞ ለአንድ ዓመት ሰዎችን በመከታተል ውጤት የሚያመጡ ናቸው። ለአንዳንዶቹ ራሱ ደግሞ 6 ስቴዲዎች ደግሞ ያየኋቸው ከሁለት ዓመት በላይ ራሱ ከዛም በላይ የሆኑ እስካሁንም ጥናት ላይ የሚደረጓል። ይሄ ብቻ ይሄ ማለት በተመለከተ እና አሁን የትልቅ ፈንዳሜንታል የሆነ አስገራሚ የሆነ በዳያቤቲክ ትሪትመንት ላይ ከባድ የሆነ ሬቮሉሽን ያመጣ አፕሮች ነው ማለት ነው። ስለዚህ የትኛውን አይነት ካርብ ልጠቀም የሚለውን ሁኔታ ስንመለከት ዝርዝር ሀሳብ ውስጥ እዛ ጋር አልገባም። ያንን ኬቶጀኒክ ዳይት ምስሉ ላይ እንደምታዩት የትኛውን ካርብ ልጠቀም በሚለው ቪዲዮ ላይ ሄዳችሁ ብታዩት እዛ ላይ ሪፋይንድ ካርብ፣ ፕሮሰስድ ካርብ፣ የትኞቹ መጥፎ ካርቦች እንደሆኑ የትኞቹ ጥሩዎች እንደሆኑ አሳይቻለሁ። እነሱን ማለቴ ነው እንግዲህ ከነዛም ራሱ ከ30% 30 ግራም እስከ 50 ግራም በ24 መውሰድ ካለብን የምንወስደው እሱን ነው። እንደገና ደግሞ በአበሻኛ ደግሞ ስንተረጉሙ በእኛው ካልቸር ደግሞ ምን እንደሆነ እሱን መምጣት አይቀርም። ለምንድን ይሄን የምናደርገው? ምክንያቱ ልንገራችሁና ቀጥታ ወደ ምግቦቹ ሊስት እንምጣ። የእኛኑ ካልቸር ምግብ እየመረጥን በጥንቃቄ ላያቸው ሞክር ያለው ይሄ እንግዲህ ለበሽተኞች መክረውም ለራሴ ላይም በቀን በቀን አፕላይ ማድርገው አስገራሚ የሆነ ኢንተርቬንሽን ነው እና የአበሻውን ምግብ ሞዲፋይ በማድረግ እንደገና አሁንም ራሳቸው ያሉትንም ራሱ እየመረጥን ከካልቸራቸው ውጭ ሌላ ነገር መመገብ ሳይኖርብን ራሳችንን ከዚህ አይነት አሰቃቂ በሽታ አይን ከመጥፋት እንደገናም ደግሞ እጃችን እግራችን ከመቆረጥ እንደገናም ከባድ የሆን ከነርቭ ፔን እንደገናም ከአልፎ ደፎ ደግሞ የኩላሊታችንን ከማጣት ነፃ ወጥተን የምንኖርበት ማለት ኮምፕሊኬሽኑ ይሄ ነው አይባልም። ስለዚህ ለምንድን ነው የምናደርገው? የደማችንን ስኳር በከፍተኛ መንገድ ጅርቅ አድርጎ ከፍ የሚያደርግ ምስሉ ላይ እንደምታዩት ካርቦሃይድሬት ነው። ፕሮቲንን በተወሰነ መጠን ነው። እንደገናም ደግሞ ፋት ደግሞ ብዙውኑ ከፍ ስለማያደርግ፣ ስለዚህ አብዛኛው ጥሩ የሆነ ፋትና በጣም መካከለኛ የሆነ ፕሮቲን ከዛ ደግሞ አነስተኛ የሆነ ካርቦሃይድሬት በመመገብ ነው ማለት ነው ይህንን በሽታ ከደማችን ውስጥ ሪቨርስ አድርገን ወደ ጤና ካምፕ የምንገባው ማለት ነው።
ይሄን ዋናው ትልቁ ነገር ይሄን ምን በለ ምንድነው የስኳራችን መጠን ብለ የደማችን ስኳር በኃይለኛ ወደ ዝርቅ ሲል ኢንሱሊን ደግሞ በኃይለኛ መንገድ መመረት ጀምራ ማለት ነው። ያን በተጨማሪ ሰውነታችን ላይ በደዛ መልኩ ካርቦሃይድሬት ያጠብነው ስንመጣ ጣፊያችን የሚቻለውን ነገር ያረገ ይሄን ኢንሱሊን ያመረተ የሚቻለውን ያክል ወደ ሰውነታችን ያንን ስኳር ወደ ፋት እየለወጠ ያከማቸዋል። እንግዲህ ኢንሱሊን ደግሞ ራሱ ፕራይመሪ ነው። እንግዲህ ይሄንን ቢልዲንግ ሆርሞን ነው ታውቃላችሁ፣ ፋት የሚገነባው እሱ ነው። ስለዚህ ያንን የኢንሱሊን መጠን የሚቻለውን ካመረተ በኋላ ሰውነታችን ከዛ በኋላ መቆጣጠር የሚችል ይሆናል። መጨረሻ ላይ እንግዲህ ያ ነው እንግዲህ ሴሎቻችን በሙሉ በፋት ይሞሉና ተጨማሪ ስኳር ማስገባት ስለማይቻል ኢንሱሊን ሬዚስታንስ ዴቨሎፕ እናደርጋለን። ያ ብቻ ማለትም ደግሞ ጉበታችን ላይ ያሰብ ይከማቻል፣ ፋት ሊቨር ዴቨሎፕ እናደርጋለን። ያ ፋት ደግሞ ጣፊያችን ላይ ማለት ነው ኢንሱሊን የሚመረትበት ዋናው ጣፊያችን ላይ ይከማቻል። ከዛ በኋላ ያ ክምችት ደግሞ የፋት ክምችት ደግሞ ቤታ ሴሎች ማለት ነው ይሄን ኢንሱሊን የሚያመርቱ ቤታ ሴሎች በሚገባ ይሄንን ኢንሱሊን እንዳያመርቱ ፓራላይዝ ይሆናሉ። ከዚህ የተነሳ በሽታው ስር እየሰደደ ይመጣል። በተቻለ መጠን የተለያዩ መድኃኒቶች መጠቀም ከደማችን ስኳሩን እያወጣን የሚቻለውን ሰውነታችን እያጨቅን እንቆያለን። ያ ግን ዘላቂ መፍትሄ የለም። ስለዚህ ሩት ኮዙ የደማችን ስኳር ከፍ ማለቱ ሳይሆን ይሄ የኢንሱሊን ሬዚስታንሱ የፋት ክምችት ቦርጭ ሊሆን ይችላል። በተለያዩ ሰውነታችን ክፍል ያከማቸ ነው፣ በሰውነታችን ውስጥ ራሱ ያከማቸ ነው ቪስራል ፋት በሙሉ ያ ሁሉ የሚያሳየው የጊዜ ጉዳይ ነው እንጂ ይህን ወደ ዳያቤቲክ ታይፕ 2 በሽታ ዳግኖዞ ሊበደረግ መሄዳችን አይቀርም። ስለዚህ ይህን በማስተካከል ነው እንግዲህ መፍትሄ ማድረግ የሚቻለው ማለት ነው። ስለዚህ ይሄ እንግዲህ ኮምፕሊኬሽኑን ለማስወገድ የደማችንን ሃይ ብለድ ፕሬሸር ነገር ውስጥ እንዳንገባ የደማችንን ግፊት ለመቀነስ እንደገናም ደግሞ ዌይትም ለመቀነስ ከዛም አልፎ ተርፎ ደግሞ የበሽታውን ሁኔታ ደግሞ ለመቀልበስና ሪቨርስ ለማድረግ መፍትሄ ሆነ ተገኝቶ ማለት ነው። እስቲ ወደኛው ምግብ እንምጣ። ጠዋት ለምሳሌ አሁን ምንድነው ምርጫችን? ምርጫችን ለምሳሌ በኢትዮጵያን ብሬክፋስት ብንመለከት አሁን ይህንን ምስሉ ላይ የምታዩት እንቁላሉን በዚህ መልኩ አዘጋጅተን በቲማቲም በስምስራቱ በቃሪ አድርገን ሰርተን ከዛ ደግሞ ስጋውን ቁርጥ ቁርጥ አድርገን ደግሞ እንደዚህ ጠብሰንም በእኛ መልኩ በደንታቱ ቀብሰን በዚህ መልኩ ቁርስ ማዘጋጀት እንችላለን። ሌላው ደግሞ ከፈለግን ደግሞ ስፒናች የምንወድ ከሆነ ደግሞ ስፒናቹን ከእንቁላሉ ጋር አብረን እንመታውና ሽንኩርቱን አቁላልተን እዛው እንደ ዳቦ እንጋገረውን ያንን ቆርጠን ራሱ ያንን እንደ ቁርስ መብላት ይቻላል። ከሻይ ጋር እንዴት ይጣፍጣል። አሁን ይሄ እንግዲህ በዚህ መልኩ ነው እንግዲህ የአበሻን ቁርስ አሁን ይሄንን የጨጨብሳውን ማስወገድ ነው እንግዲህ አያችሁ፣ እዛ ኩብፋት ነው ቅንጨውን ማስወገድ ነው እንግዲህ ገንፎውን ማስወገድ ነው። እሱ ምንም ጥቅም የለውም ለስኳር በሽተኛ። እነሱን ከት እያደረግን ግን ደግሞ ቁርስ ታዲያ ምን ብላ ለምንል ሰዎች ደግሞ በእንደዚህ አይነት መልኩ ሞዲፋይ እያደረግን መጠቀም እንችላለን። እየቆየን ስንመጣ ደግሞ ቁርሳችንን እየተውን የመጀመሪያ ምሳችን ደግሞ ኢንተርሚተንት ፋስቲንግ አድርገን ስንጨርስ ደግሞ ምን በላው ደግሞ ምሳችን ስለሚሆን አሁን የመሳስ ምርጫ አለን ወይ ብለን ስንል ኢቨን አሁን ጠዋት ላይ ራሱ ከፈለግን የአሳ ጉላሽም እንደዚህ ምስሉ ላይ እንደምታየው መጠቀም እንችላለን። የአሳ ጉላሽ ቆንጆ አድርገን አቁላልተን በቃሪያ በሽንኩርት አድርገን ይህንን ራሱ ከእንቁላል ጋር መብላቱን እንችላለን። እንደዚህም ደግሞ ሰርተን ከፈለግን የተለያየ ግሪን ቢንሱን በአነስተኛ እንደዚህ አድርገን ማለት ነው ያው እኛ ፎሶሊያ የምንሰራበትን በእንደዚህ አይነት መልኩ ጠብሰን አሰርተን በዚህ በእንቁላልና በጥብስ ስጋ አድርገን ቁርሳችን እንደዚህ ያማረ ቁርስ ላይ አሁን በጣም አይዲያል የሆነ የአበሻውን ሞዲፋይ በማድረግ ለስኳር በሽተኛ ወይ ደግሞ አፋፍ ላይ ላለ ቦርጭ ላለበት ኢንሱሊን ሬዚስታንስ ላለበት እንደገና ደግሞ ፋቲ ሊቨር ላለበት እንደገና ፋቲ ፓንክራቲክ ደግሞ ላለበት ማለት ፋቲ የሆነ የስብ ጥርቅም በዚህ ጣፊያው ላይ ያለበት ሰው ይህን አይነት የምግብ ምርጫ ወሳኝ ነው ማለት ነው። በተረፈ ወደ ዲነራቸው ምሳችን ዲነር ስመጣ ይህ እናንተ ማየት ይችላላችሁ። አሁን ምስሉ ላይ እንደምታዩት እንትናችን ቅምም አርገን በስነ ስርዓቱ ጋርሊክ አርገን የመጥበሻ አርገን ሽንኩርት አርገን ከፈለግን ደግሞ የተለያየ እዚህ ሙጭ ብትሮ ከሆነ የተለያየ ቃሪያም አርገን ጥብሱ እናዘጋጅና ግን በአነስተኛ በሆነች እንጀራ ለአምሮት ያክል እንበላለን። በቃ አንድ ጥቅል እንጀራ እሷን አድርገን ወይ ደግሞ አንድ አራተኛውን አድርገን ከትልቁ እንጀራ እሷን በልተን የተረፈውን በባንኪያ ብንበላውስ ምን ችግር አለ? ግዴታ እንጀራውን ጥርግ አድርገን መብላት የለብንም። እንጀራው ራሱ ከጤፍ እንኳን ቢሆንም የደማችን ስኳር ከመቀበ ላይ ከፍ ስለሚያደርገው በ24 ሰዓት በወሰድ ያለብንን የካርብ ግራም ከፍ ስለሚያደርገው ያንን በሞዴሬሽን እናደርጋለን። ያም ደግሞ የጤፍ እንጀራ ብቻ ከሆነ ነው። የጤፍ እንጀራ ንጹህ የጤፍ እንጀራ በተረፈ የቀረውን አይነት እንጀራ ከሆነ ምን ጥቅም የለውም። ዋቅዳው መልስ ነው። ከፈለግን ደግሞ በእኛ በለመደው ደግሞ እንደዚህ አሳውን በስነ ስርዓቱ እንደዚህ በአማረ ሁኔታ ጠብሰን በሽንኩርት በጋርሊክ በደንብ አድርገን በኦሊቭ ኦይል ጠብሰ ነው
እንግዲህ ይሄን ሰላጣውን ሞር ብዙ በዛ አርገን ብልበላው ራሱ ቆንጆ መሳብ ቆንጆ ራት ሆነልን ማለት ነው። እንደ ማለፍን ደሞ እንደ ተላይት በየነቱም ካማረን ጾም ጊዜም ከመጣ ደሞ እንደዚሁ ትንሽዬ የምስር ወጥ ንሽዬ ሽሮ ማርገን የቀረውን ግን አሁን እዚያ ምስሉ ላይ እንደምታዩት ምን አለበት አሁን ጎመኑን በዛ ብናረጋው እንደገና ነጭ ጎመኑን በዛ ብናረጋው እንደምታዩት ደሞ ይሄ ከስር ያለው እንጀራ ብቻ ይበቃል። የቀረውን በማንኪያን በለዋለን በሽኳን በለዋለን። የቀረው ያ እንጀራ ጎኑን ግን እሱን ኤክስ አርገና አውጣው በቃ ላምሮት ያክል ነው ያንም እናረጋው። እንደዚህ ብናረግ ያበሻውን ባህል ሳንቀይር ምግባችንን በዚህ መልኩ ማስተካከል ወገኔ ይሄንን አስገራሚ የሆነ የዚህን አስጨናቂ የሆነ በሽታ አስቀቃቂ በሽታ ሪቨርስ ማድረግ ከተቻለ ለምን አናደርገው? እንግዲህ ደግሞ አሁን እኔ ደግሞ ፌቨራይት ደግሞ ይሄ ጎመኑን በስነስርዓቱ በቃሪያ በጋርሊክ በነጭ ሽንኩርት በሽንኩርት አድርጌ በደንብ አቁላላውና እሱን እስቲም አድርጌ በዚህ መልኩ አዘጋጀዋለሁ። ይሄ ራሱ ሹካ ይበላል። ከፈለግን ደግሞ ትንሽዬም ደግሞ ከተለያየ ወጥ ጋር ግን ደግሞ በእንጀራም በትንሽዬ እንጀራ ብላትም ይቻላል። ከዛም በተረፈ ደግሞ ቀይ ስር ደግሞ ዘ ቤስት ፉድ የደምን ስኳር ለመቆጣጠር ብዙም ካርኒሮም ኃይለኛ ፋይበር ስላለበት ኔት ካርቡ በጣም አነስተኛ ነው። ከፈለግ በሰላጣ ከፈለግን ደግሞ ያው እንደዚህ መቁረጫዋለኝ መቀጭኑ እንደ ፓስታ መስሪያ እሱን ራሱ የፓስታ ሶስ በጋርሊክ እና በተለያየ ቲማቲም አድርጌ ሰርቼ እንደ ፓስታ ሁሉ በለዋለሁ እና የሚያስገህ አሁን ከአቮካዶ ጋር ከተለያየ እነት ጋር አብሬ ቺዝ ምናምን አድርጌበት የሚያስገርም ጤነኛ ሎ ካርብ የሆነ ሞዴሬት የሆነ ፕሮቲን እና ሃይ ፋት የሆነ ዳይት ሆነ ማለት ነው። ኳሊቲ የሆነ ፋት አድርግበታለሁ። በላዩ ላይ ትንሽዬ ኦሊቭ ኦይል ስፕሪንክ አድርግበታለሁ ወይ ደግሞ ኮኮናት ኦይል አድርግበታለሁ። እንዴት ይጣፍጣል መሰላችሁ? በዚህ መልኩ ሞዲፋይ ማድረግ እንችላለን። ሌላው ደግሞ አስገራሚ ነገር ደግሞ ፎሶሊያ ነው። ፎሶሊያውን አሁን ለምሳሌ ብዙ ጊዜ እኛ ካሮት እንጨምራለን። ካሮት ከፍተኛ የሆነ ስኳር ስላለበት ብዙም ካርብ ስላለው ብዙ ካሮት ባንጨምርና ብዙም ድንች ባንጨምር፣ ግን በዚህ ላይ በቀኝ በኩል ታዩት ደግሞ ብቻውን ፎሶሊያውን በጣም ሳንጎዳው በዚህ መልኩ ደግሞ አጣፍተን ሰርተን ብቻውን ራሱ ብላት ይቻላል። በዚህ መልኩ ያበሻው ምግብ ሞዲፋይ ማድረግ ይቻላል። ሌላው ደግሞ እንግዲህ የነጭ ጎመን ነው። እንግዲህ አሁን እዚህና ችግሬ ብዙ ካሮት ስለሚገባበትና ድንች ደግሞ ያው ፍጹም ማንጠቀመው ነገር ነው። በዳቤቲክ ከሆነ እንደው ለአእምሮት ያክል ትንሽ እየተጨመር ነው እንጂ በድንቹ ራሱ የደማችን ስኳር መጠን ከፍ ስለሚያደርገው ድንቹን አውጥተን ካሮቱን አውጥተን ራሱን ግን ይሄ ስፔሻሊ ውጭ አላችሁ ቤል ፔፐር አርጋችሁ ለቀለም ብትቀይሩት ቃሪያ ብትጨምሩበት እንዴት ይጣፍጣል። ይሄ ራሱ በዚህ መልኩ ሆጥ ግብ የሚያደርግ አነስተኛ ካርብ ያለው ኃይለኛ ፋይበር ያለው ኒውትሪንት ዴንስ የሆነ ምግብ በዚህ መልኩ ማዘጋጀት። ሌላው ደግሞ እንግዲህ ቀይ ስሩ እንደ በዚህ መልኩ በተለያየ መንገድ እንደ ሰላጣ ማዘጋጅተን በአቮካዶ አርገን ብነት ላዩ ላይ አርገን ከላዩ ላይ ደግሞ ቺያ ሲድ አርገንበት ተልባም ነስንሰንበት ቢሆን ከፈለግን ደግሞ እንደዚሁ ኑጉን ነስንሰንበት ቢሆን ኑጉን ጠብሰን በዚህ መልኩ ራሱ አሳምረን ቆንጆ ሰላጣ ሆድ ጥግብ የሚያደርግ ሄልዚ የሆነ የስኳር ደማችን ስኳር ከፍ ማድረግ ነገር መስራት እንችላለን። ደግሞ ፋንሲ ኑን ካልን ደግሞ በዚህ መልኩ የተለያየ አማራጮች አሉን። ስጋውን ጠብሰን ሰላጣም አድርገን ደግሞ በዚህ መልኩ አቅሙ ያለና ውጭ ሀገር የምንኖር ደግሞ በዚህ መልኩ ደግሞ እዚህ የሆነ ምግብ መመገብ እንችላለን። አሁን መጨረሻ ላይ ማሰምርበት ነገር እንጀራ መብላት ካለበት ንጹህ ጤፍ ሆኖ አንድ አራተኛውን ብቻ በመጠቀም በ24 ከበቂ በላይ ነውና ራሳችንን ከዚህ በሽታ ነፃ የምናወጣበትን ነገር ማድረግ እንችላለን ማለት ነው። አይ ሆፕ ይሄንን ነገር በማድረግ እርግጠኛ ነኝ ከስድስት ወር በኋላ ከአንድ ዓመት በኋላ መልሳችሁ ዶክተራችሁ ጋር ሄዳችሁ ኤዋንሲያችሁን ብታስለኩት በሚያስገርም መንገድ ወርዶ ነው የምታገኙት ማለት ነው። ስለዚህ አይ ሆፕ ይሄ ቪዲዮ ለህፃናቶች ስፔሻሊ በጣም የሚያሰጉኝ ያሉ ህፃናቶች እንደው የ15 ዓመት የ16 ዓመት ልጆች የ13 ዓመት ልጆች ራሱ አሁን ዳያቤቲክ ታይፕ 2 እየሆኑ ነው ያሉትና ውፍረት ስታዩባቸው ቸላ ትበሉ ፕሊስ ባካችሁ። ይሄ ነገር የእድሜ ልክ ችግር ውስጥ ነው የሚገቡትና ካሁኑ ግን የምግባቸውን በማስተካከል እና አሁን ትልቅ ዘመቻ ጀምሬያለሁ ባለቤቴ በልጆቼ ላይ በእኛም ላይ እንደዚሁ በከፍተኛ መጠን አሁን የምንበላውን ነገር ሁሉ ክሊን አፕ አድርገን ከሾፒንጋችን ጀምሮ ሁሉ ነገር ክሊን አፕ ሆኗልና አደራ አደራ ላለው ዳያቤቲክ የሚጨነቁ በውርጭ የሚያስቸግራቸው ፋቲ ሊቨር ያላቸው እንደገናም ደግሞ ኢንሱሊን ሬዚስታንስ አለባቸው የተባሉ እንደገናም ጣፊያቸው ላይ ፋት የተጠራቀመባቸው ሰዎች በሙሉ ይህን አይነት ፕሮቶኮል መከተል አለባቸው። የጊዜ ጉዳይ ነው እንጂ በኋላ ማንወጣው ነገር ውስጥ እንገባለን እና በጣም ነው ኑሮን የሚያቃውሰው ጤናን የሚያቃውሰው። ስለዚህ ይህን ነገር አይ ሆፕ እንደጠቀመ ተስፋ አደርጋለሁ። ከወዳችሁ ደግሞ ላይክ ማድረግ አትርሱ። እንግዲህ በሚቀጥለው ቪዲዮ ደግሞ ለአእምሯችን ጤንነት ዳይሜንሻ እንዳያጋጥመን በእርጅና ምክንያት ያለን ፎከሳችን እንዳይደክም ኮግኒሽናችን የአእምሯችን ካፓት እንዳይደክም ደግሞ ለአእምሯችን የሚጠቅም ደግሞ የምግብ አይነቶችን ይዤላችሁ እመጣለሁ። አይ ሆፕ በዛም ደግሞ ተስፋ አደርጋለሁ። የሚቀጥለው ቪዲዮ እስክናገኝ ደህና ሁኑልኝ።